የማይኖሩ በቤት ውስጥ የማይኖር ማንኛውም ሰው ለቤት ሄዶ ሊኖር እንደማይችልና ሊሰበሰብ እንደማይችል ነው የሚያሳየው። ስለዚህ ከቤት ቤተሰብ ውስጥ ተርጉሜ ወደ እናንተ አምጥቻለሁኝ። እንግዲህ የሚለው በአንድ ቤት ውስጥ ከሚኖሩ ቤተሰብ ውጪ አጎት፣ አክስት ወይንም ጓደኛ በቤት ውስጥ መሰብሰብ እጅግ የተከለከለ ነው። ይሄን የሚያደርግ ሰው ደግሞ የ10 ሺህ ሪያል ቅጣት ይደረግበታል። ከአሁኑ የሳውዲ መንግስት የቤት ለቤት አሰሳ እንደሚያደርግ ነው እንግዲህ እንደዘገበው። በአንድ ቤት ውስጥ እንግዲህ የማይኖሩ በቤት ውስጥ የማይኖር ማንኛውም ሰው ለቤት ሄዶ ሊኖር እንደማይችልና ሊሰበሰብ እንደማይችል ነው የሚያሳየው። ስለዚህ ከቤት ቤተሰብ ውስጥ ከምትኖሩ ተከራይታችሁም ይሁን አብራችሁም ተጠግታችሁ ከምትኖሩ ሌላ ሰው ውጪ ከእናንተ ላይ ተጨማሪ መምጣት አይችልም ማለት ነው። ይሄ በጣም ተጠንቀቃችሁ ልታውቁት የሚገባው የመጀመሪያው ህግ ነው። ጥሰቱ ደግሞ የ10 ሺህ ሪያል ይሆናል ማለት ነው። ሁለተኛው ህግ ደግሞ የወጣው ጓደኛ ቤት ውስጥ ጓደኛ ሆኖ ተሰብስቦ በአንድ ቤት ውስጥ መቀመጥ፣ መጫወት፣ በመዝናኛ ቦታዎች አብሮ መሄድ፣ በተለያየ ቦታዎች የሃይማኖትም ይሁን የመዝናኛም ይሁን በማንኛውም ቦታ ለጭፈራም ለምንም የሚደረጉ ማንኛውም በህብረት የሚደረጉ የሃይማኖት እንቅስቃሴ ሊሆን ይችላል። ራሱ ያንዳንዳቸው የ15 ሺህ ሪያል ነው። ይሄ ቅጣቱ ደግሞ በጣም ከፍ ያለ ነው። ስለዚህ ጓደኛ ቤት ሄዳችሁ የምትቀመጡ የምትሰባሰቡ ሰዎች ከዚህ ድርጊታችሁ ተቆጥባችሁ የሳውዲ መንግስት ይሄን እገዳውን እስከሚያነሳና የኮሮና ቫይረስ ቁጥጥሩ በተገቢ ሁኔታ መሆኑ እስኪታወቅ ድረስ እንግዲህ በቤተሰብ ውስጥ ያላችሁ ሰዎች ከቤተሰባችሁ ውጪ ዘመድ እንኳን መምጣት አይችልም። ጓደኛ ሆናችሁ ደግሞ ሌሎቻችሁ ደግሞ ተሰባስባችሁ ደግሞ በጓደኛ ቤት መቀመጥ ማትችሉም። ይህን ተላልፋችሁ ከተገኛችሁ በቅጣቱ መሰረት የ15 ሺህ ሪያል ቅጣት ይደርስባችኋል ማለት ነው። ይህን እንግዲህ በግንዛቤ ውስጥ መክተት ይኖርባችኋል፣ በደንብ ማወቅ ይኖርባችኋል። በሶስተኛ ደረጃ የተቀመጠው ደግሞ በደስታም በሀዘን በለቅሶ መሰብሰብ በፍጹም እንደማይቻል ነው። እዛው ቤት ውስጥ ካሉ ሰዎች ውጪ ሌላ ተጨማሪ ሰው መጥቶ ወደ እናንተ ቤት ገብቶ ዘሎ ለቅሶ መቀመጥ፣ ማላቀስ፣ ሰው ሽኝት፣ የሽኝት ፕሮግራም፣ ፓርቲ፣ ድግስ የመሳሰሉትን የምታደርጉ ሀበሾች በጣም ሊጠነቀቁ ይገባል። ይህን ተላልፈው በሚያደርጉ ሰዎች ላይ የ30 ሺህ ሪያል ነው እንግዲህ ቅጣት የሳውዲ መንግስት ይበየነው። ይሄ በጣም ከፍተኛው ነው። በነገራችን ላይ ይሄን ቅጣት ዝም ብሎ አይደለም። ይሄ ቅጣት ካልከፈላችሁ ኢቃማችሁም አይታደስም፣ ብዙ ሲስተማችሁ ውስብስብ ይሆናል። በጣም አስቸጋሪ ነገር ነውና ይሄን በጣም ልታውቁ ይገባል ማለት ነው። ወደ አራተኛው ህግ ስንመጣ ደግሞ የወጣው አዋጅ ህግ ምንድነው? በሰከን የሰራተኞች ሰከን ውስጥ በዛ ቦታዎች መሰብሰብ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዲሁም ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ በዘት ይበልልኝ። ይህንን ቪዲዮ እስከ መጨረሻው ድረስ ተከታትላችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ ማለት ነው። የዛሬው አሳቢ ሳውዲ አረቢያ ላይ ለምንገኘው ወይንም ደግሞ ሳውዲ ውስጥ ላለ ነው ብቻ ነው የሚመለከተው ብዬ ነው ማስበው ማለት ነው። ይህም ደግሞ ተወክል የሚባል አፕሊኬሽን በሞባይላችን ላይ አውርደን በምንንቀሳቀስበት አካባቢ ያንን ሳናሳያቸው ሱቅም ሆነ ሞልም ሆነ የትኛውን ቦታ በምንንቀሳቀስበት ሰዓት ተወከልን አውርደን ጀዋላችን ላይ ያንን ስናሳያቸው ነው ገብተን የምንገዛው የምንገባየው ማለት ነው። ይሄ ተወክል የሚባለው ደግሞ እኔ ከራሴ ካለኝ መረጃ ማለት ነው፣ ተወክል የሚባለው አፕሊኬሽን ታወረዳችሁት በኋላ ሞባይላችሁ ላይ እንትን አለው የኢቃማ ቁጥር ይላል፣ ከዛ ደግሞ ስም ይላል፣ ከዛ እድሜ ይላል። ያንን ታደረጋችሁት በኋላ ሙሉውን ነገር ከሰጣችሁት በኋላ ይከፍትላችኋል ማለት ነው። ግን ትልቁ ችግር ነው ብዬ የማስበው ተወክል ለሀጅ ነቢዎች ትንሽ አስፈሪ ነው ብዬ ነው የማስበው ማለት ነው። ለምን ቅድም ለራሱ ተናግሬያለሁ ላይቭ ላይ
በጣም ለኛ ያስፈራል። ለሐጅ ነቢዮች ለምን ያለንበትን አካባቢ የመግለጥ አቅም አለው ያሉ ስለሆነ ኢቃማ ያላችሁ ኢቃማ የሌላችሁ አንድ ላይ ተቀላቅላችሁ የምትቀመጡ ካላችሁ ከወዲሁ ራሳችንን بنጠብቅ የተሻለ ነገር ነው ብዬ ነው የማስበው ማለት ነው። ለምን እኛ ሀበሻዎች ታቃላችሁ አንድ ላይ ተሰባስበን ነው የምንቀመጠው ለመከራም ሆነ ለደስታም ሆነ ለኢጃዛ ቦታ ባንድ ላይ ነው የምንሰባሰበው ያለውም የሌለውም ስለምንሰባሰብ ይሄ ተወከለ አፕሊኬሽን ያለው ሰው ካለ ምናልባት እኛ ያለንበትን ቦታ ሊጠቁመን ስለሚችል ከወዲሁ ጠነቃቄ አድርጉ ማለት ነው። ለምን ካሜራ ስለሚያሳይ ማለት ነው። እኔ ጓደኛዬ ካሜራ ያሳያን ያለሁበትን ቦታ ሰትዩዬን ያሳያት ብላ ስላለችኝ እናንተም ደግሞ ያለኝን መረጃ ለተመልካቾቼ ለመናገር ነው የመጣሁት ማለት ነው። ስለዚህ አፕሊኬሽኑን ብታወርዱትም ተጠንቀቁ ጥንቃቄ ማድረጉ ቆንጆ ነው ማለት ነው። ኢንሻአላህ ይሰር ኸይር ሰላም አለይኩም።